ጤና ይስጥልን የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችን ይዘንላችሁ ቀርበናል። በቅድሚያ ማርዕስተ ዜናዎቹን አስቀድመን እንጀምራለን። አብራችሁን ቆዩ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ባሳለፍነው ሳምንት ለ108 አባላቱ ከ97 ሚሊዮን ብር በላይ ብድር መስጠቱን አስታወቀ። አዋጭ የአባላት ቅሬታ ሰሚ ክፍል አቋቁሞ እየሰራ መሆኑን ገልጿል። ሁሉ አገራት ሮ ዜናዎቹን እየመራው አብራችሁ ቆይታ አደርጋለሁ። ከኛ ጋር ሁሉ አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ባሳለፍነው ሳምንት ለ108 አባላት ከ97 ሚሊዮን ብር በላይ ብድር መስጠቱን አስታውቋል። ህብረት ስራ ማህበሩ ባሳለፍነው ሳምንት ከሚያዝያ 21 እስከ ሚያዝያ 26 ድረስ ለማህበራዊ ለንግድ ስራ ማስፋፊያና ለቤት መግዣ መስሪያና ማደሻ እንዲሁም ለቤት መኪና መግዣና ለንግድ መኪና ግዢ አገልግሎት የሚውል ለ108 አባላቱ ከ97 ሚሊዮን ብር በላይ ብድር መስጠቱን ገልጿል። ለዝርዝሩ ጌታውን ታደሰ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር የአባላቱን ኑሮ ለማሻሻል ሰርተው ለመለወጥ የሚያደርጉትን ጥረት በማገዝ ለብዙ ባለህልሞች ደጀንነቱን አሳይቷል። በመሆኑም አባል ሆነው ለተከታታይ 6 ወራትና ከዚያ በላይ ለቆጠቡ አባላት ለመበደር ባቀረቡት ጥያቄ መሰረት ባሳለፍነው ሳምንት ከሚያዝያ 21 እስከ ሚያዝያ 26 ድረስ ለመደበኛ ብድር ከ11.9 ሚሊዮን ብር በላይ፣ ለንግድና ለቤት መኪና መግዣ ከ60 ሚሊዮን ብር በላይ፣ ለቤት መግዣ መስሪያና ማደሻ ከ21 ሚሊዮን ብር በላይ ብድር፣ በአጠቃላይ ከ97 ሚሊዮን ብር በላይ ብድር ለ108 አባላት መስጠት መቻሉን የህብረት ስራ ማህበሩ የብድር ክፍል ኃላፊ ወይዘሮ የምስራች ኤልያስ ገልጸዋል። ባሳለፍነው ሳምንት ከሚያዝያ 21 እስከ 26 ባሉን በሰራንባቸው 3 የስራ ቀናት ለ108 ለሚሆኑ አባላት 97.5 ሚሊዮን ብድር መሰጠት ተችሏል። ከዚህም ውስጥ ለመደበኛ ብድር 11.9 ሚሊዮን ለ67 አባላት መስጠት ተችሏል። ለንግድ ብድር 3.4 ሚሊዮን ለ4 ሰዎች መስጠት ተችሏል። ሌላው ለትራንስፖርት መኪና ግዢ 60.4 ሚሊዮን ብር ለ28 አባላት መስጠት ተችሏል። ሌላኛው ለቤት ግዢና ግንባታ ነው። 21.7 ሚሊዮን ለ29 አባላት መስጠት ተችሏል ማለት ነው። በአጠቃላይ 97.5 ሚሊዮን ለ108 አባላት በዚህ ሳምንት ብድር መስጠት ተችሏል ማለት ነው። አክለውም ህብረት ስራ ማህበሩ ከሚያዝያ 14 እስከ ሚያዝያ 19 በነበረው ሳምንት በ6 ቀናት ውስጥ ለ161 አባላት ከ136 ሚሊዮን ብር በላይ መስጠት መቻሉን አንስተው ባለፈው ሳምንት ከሚያዝያ 21 እስከ ሚያዝያ 26 በ4 ቀናት ውስጥ ብቻ ከ97 ሚሊዮን ብር በላይ ለ108 አባላት መስጠት መቻሉን እንደ ስኬት አንስተዋል። ከሚያዝያ 14 እስከ 19 ባለው ለ161 አባላት 136.8 ሚሊዮን ነው መሰጠት የቻለ የነበረው። ይህ ማለት 6 የስራ ቀናት ሰጥተን ማለት ነው። በዚህ ባሳለፍነው ሳምንት ግን ከሚያዝያ 21 እስከ 26 ባሉት 3 የስራ ቀናት ብቻ ነበሩ ብድር መስጠት የቻልንባቸው። በዚህ ውስጥም 97.5 ሚሊዮን ብር ለ108 ሰዎች መስጠት ችለናል ማለት ነው። ያነጋገርናቸው አባላት በበኩላቸው የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር አባል ሆነው በመቆጠብ ተበድረው በመስራት የተሻለ ኑሮ ለመኖር እንዳስቻላቸው ገልጸዋል። ስሜ ውብሸት ይታየው እባላለሁ። የምሰራው ከዚህ በፊት ጸጉር ቤት ነው እና ያው ጸጉር ቤት እየሰራሁኝ ከስተመር እንደዛ አድርገ ለምን ስራን አቀይርም ወይ ስራን አታሳድግም ብሎ ስላለኝ አጋጣሚ ወራዊ ክፍያ እየቆጠብ እንደዛ አድርግ ምናምን ብሎ ሲነግረኝ በቃ አጋጣሚ ተነሳስቼ ወደዚህ ገባሁ እና ያው ወራዊ ክፍያዬን ጨርሼ ፕሮሰሱን ጀምሬ ከጀመሩ 2 ሳምንት 15 ቀን ሆኖኛል። ዛሬ ያው ቼክ ትወስዳለህ ተብዬ ቼክ ልወስድ መጥቻለሁ እና ቼኩን ተቀብያለሁ። ቼኩን በመቀበሌ በጣም ደስ ብሎኛል። ያው እንግዲህ ወደ አዲሱ የስራ መስክ ልገባ ነው ብዬ አስቤያለሁኝ። እንግዲህ እንደ እግዚአብሔር ፍቃድ ያው ካሳካልኝ በአጭር ጊዜ ብድሬን ለመመለስ ያው አስቤያለሁኝ እንደ እግዚአብሔር ፍቃድ።
አዋጅ የአባላት ቅሬታ ሰሚ ክፍል አቋቁሞ እየሰራ መሆኑን ገልጿል። አዋጅ የአባላቱን የመስተንግዶ ቅሬታ ተቀብሎ የሚያስተናግድ አሰራር ስርዓት እንዳለውም ተገልጿል። ህብረት ስራ ማህበሩ አባላት ከአገልግሎት አሰጣጥ ጋር ተያይዞ ለሚያቀርቡት ቅሬታ የአባላት ቅሬታ ሰሚ ክፍል አቋቁሞ ተገቢ ምላሽ እየሰጠ ይገኛል። ዝርዝር አለን፣ ተከታተሉ። በአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር የአባላት ቅሬታ ሰሚ ክፍል አባላት አገልግሎት ለማግኘት ወደ ተቋማቸው ሲመጡ በፈለጉት መጠን፣ ጊዜ፣ ደረጃና ሁኔታ የማይስተናገዱ ከሆነና ማንኛውንም አይነት ቅሬታ ካላቸው ቅሬታቸውን ተቀብሎ የሚያስተናግድ ክፍል መሆኑን በአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር የምክትል ዋና ስራ አስፈጻሚ ኦፕሬሽን ረዳትና የአባላት ቅሬታ ሰሚ ክፍል ስራ አስኪያጅ አቶ መስፍን በቀለ ተናግረዋል። ይህ ክፍል በዋናነት ስራውን የሚሰራው እንግዲህ የአባላትን ቅሬታ መቀበል፣ ለቅሬታዎቹ ደግሞ በቂ የሆነ ፍትሃዊ የሆነ ምላሽ እንዲያገኙ ማስቻል ነው። ከዚህ አንጻር በተለያዩ ጊዜያት አባላት ቅሬታቸውን እያቀረቡ ይገኛሉ። ለምሳሌ ከብድር ጥያቄ ሊሆን ይችላል። የብድር ጊዜ ዘገየብን ሊሆን ይችላል። ጥያቄያችን አልተመለሰልንም ሊሆን ይችላል። ወጪ ጠይቀው ወደ ህብረት ስራ ማህበራችን ይመጣሉ። ከዚህ አንጻር ወጪውን መስራትና ማስተናገድ ያለበት አካል በአግባቡ አላስተናገደኝም የሚል ጥያቄዎች ሊነሱ ይችላሉ። ሌሎች መረጃን ሊጠይቁ ይችላሉ። የተለያየ መረጃን ማግኘት የአባላት መብት ስለሆነ መረጃዎችን ለመጠየቅ ወደሚፈልጉት ክፍል ይመጡና ጥያቄያቸውን ያቀርባሉ። ነገር ግን በዚህ አገልግሎት አልረካውም፣ በቂ የሆነ ምላሽ አላገኘውም በማለት ቅሬታ ካላቸው ደረጃውን ጠብቆ ቅሬታቸውን ማቅረብ የአባላት መብት ነው። ይህንን ቅሬታ ተቀብሎ ደግሞ በአግባቡ ምላሽ መስጠት የህብረት ስራ ማህበሩ ግዴታ ነው ማለት ነው። የህብረት ስራ ማህበሩ ሰራተኞች አባላት ወደ ህብረት ስራ ማህበራቸው ሲመጡ በአግባቡ በማስተናገድና ቅሬታም ካላቸው በተገቢ መልኩ ምላሽ መስጠት ግዴታቸው መሆኑን ገልጸዋል። በተለያዩ ጊዜ የሚመጡ ጥያቄዎችን በተመለከተ የሚቀርቡ አቤቱታዎችና ቅሬታዎችን በምናይበት ጊዜ ለአባላት በቂ ምላሽ መስጠትን ከእያንዳንዱ ሰራተኛ ይጠበቃል። በዚህም መሰረት ቅሬታቸው ምንድን ነው የሚለውን ነገር ከመሰረቱ እናጠራለን። ለምሳሌ ቅርንጫፍ ላይ ሄዶ ከሆነ የቅርንጫፍ ሰራተኛ ከሆነ ያ የቅርንጫፍ ሰራተኛ ለምን በአግባቡ አገልግሎቱን እንዳልሰጠ የቅርንጫፉ ስራ አስኪያጅ ያንን ያህል ማለት ነው። ከቅርንጫፉ ስራ አስኪያጅ አቅም በላይ ከሆነ ደግሞ አሁን እንዳልኑ ወደ ቅሬታ ክፍል ይመጣል ማለት ነው። የቅሬታ ክፍል ይሄ ጉዳዩን ያያል፣ ይመረምራል፣ የቅሬታ አቀራረቡን ይዘት ያያዋል። ይሄ ከህግ አግባብ ምን ይመስላል ይላል። የህብረት ስራ ማህበሩ የራሱ መተሪያ ደንብ አለው፣ መመሪያዎች አሉት። አባሉ ደግሞ የሚገዛው በዚህ ህብረት ስራ ማህበሩ ባወጣው ደንብና መመሪያ ነው። ስለዚህ ይሄን ደንብና መመሪያ ተከትሎ አባሉ በአግባቡ ጥያቄውን አቅርቧል ወይ፣ የፈለገው አገልግሎት ህጉን መሰረት አድርጎ ነው ወይ የሚለው ነገር እናያለን ማለት ነው። ሌላው ይህንን ጥሶ የተገኘ ከሆነ ደግሞ ለምን ተጣሰ፣ ችግሩ ከምንድን ነው የሚለውንም ነገር መለየት አለብን ማለት ነው። ስለዚህ አባላት ወደ ህብረት ስራ ማህበራቸው ሲመጡ ወደ ቤታቸው ነው የመጡት። የፈለጉትን አገልግሎት ማግኘት መብታቸው ነው፣ ሙሉ መብታቸው። በአገልግሎቱ ግን ካረኩ፣ በቂ የሆነ ምላሽ ካላገኙ ደግሞ ቅሬታቸውን የማቅረብም መብት አላቸው። ስለዚህ ማንኛውም የህብረት ስራ ማህበሩ አባል በነፃነት ሆኖ ጥያቄውን ማቅረብ አለበት ማለት ነው፣ ቅሬታውን ማሰማት አለበት ማለት ነው። አባላት የሚያነሷቸውን ተገቢ ጥያቄዎች ህብረት ስራ ማህበሩ አግባብነት ያለው ምላሽ ከመስጠት ባለፈ እንደ ግብአት በመጠቀም ህግና ደንቡን እስከ ማሻሻል እያዳመጣቸው መሆኑን ተናግረዋል። ችግሩ የማን ነው? የአባሉ ማሟላት የሚገባውን ነገር ሳያሟላ ቀርቶ ነው ወይስ እኛ መፈጸም አቅቶን ነው የሚለውን ነገር እንለያለን ማለት ነው። ከዚህ አንጻር እንግዲህ አባላት ማንኛውንም የአገልግሎት አሰጣጥ ጥያቄዎችን በአግባቡ ማቅረብና ማሰማት ይችላሉ ማለት ነው። እኛም ተገቢ የሆነ ምላሽ እንሰጣለን። እስካሁን ድረስ እየሰራን ባለነው አሰራር ብዙ አባላት ለምሳሌ ከብድር ጋር ተያይዞ ከሆነ የጠየቁት ጥያቄ አንዳንዶቹ ለህብረት ስራ ማህበሩ ግብዓት ሆኖ ህግንም ደንብንም ለማሻሻል እንደ ግብዓት ያገለገለበት ሁኔታ አለ። የአባላት ጥያቄ ተገቢ ነው፣ ስለዚህ እንቀበላለን። በየደረጃው ለሚመለከተው አካል ለበላይ ኃላፊ ሁሉ እናሳውቃለን ማለት ነው።
ወይንም ደግሞ የ ቅርንጫፉ መስጠት የሚገባውን ነገር ያልሰጠበት ከሆነ ለምን አንጻር ነው ብለን ደግሞ ቅርንጫፉን እንጠይቃለን ማለት ነው። በዚህ መልኩ አባላትን ያስተናገድን የምንገኝበት ክፍል ነው። ዋናው መሰረተ ሐሳቡ ግን ምንድነው? አባላት የትልቅ ተቋም ነው፣ ሰፊ አገልግሎት የሚሰጥ ነው። ከአባላት ጋር እንደ ቤተሰብ ሆኖ አገልግሎትን እየሰጠ ያለ ተቋም ነው። አዋጭ ሰፊ ነው። አገልግሎቱም እጅግ ጥራትን፣ ዘመናዊነትን፣ ውጤታማነትን ሁሉ በተመለከተ መልኩ ነው እና ከዚህ አንጻር እንግዲህ አባላቶቻችን ማንኛውም ጥያቄ ቢኖራቸው ያለ ምንም ሁኔታ መብት መሆኑን አውቀው በአገልግሎት አሰጣጥ ላይ ችግር ካጋጠማቸውና አረካውም በቂ የሆነ ምላሽ አላገኘውም ካሉ ማቅረብ ይችላሉ ማለት ነው። ይህንንም ምላሽ ደግሞ እየሰጠን ያለ ነው። በመሆኑም አባላት በአገልግሎት አሰጣጥ ላይ የሚፈጠር ቅሬታ ካላቸው በአካል ተገኝተው ፎርም በመሙላት ወይም ባሉበት ሆነው የህብረት ስራ ማህበሩን ነፃ የስልክ መስመር 6326 በመጠቀም ቅሬታቸውን ማቅረብ እንደሚችሉና ተገቢው ምላሽ የሚያገኙ መሆኑንም አሳስበዋል። አባላት ቅሬታቸውን በሚያቀርቡበት ጊዜ በአካል በመገኘት ቅሬታቸውን ማቅረብ ይችላሉ። በአካል በመገኘት ማለት ለምሳሌ በቅርንጫፍ ቢሮ ሊሆን ይችላል፣ ወይም በዋናው ቢሮ ሆኖ በስራ ክፍሎች ሊሆን ይችላል እና በአካል በመገኘት ፎርም አለ፣ አባላት የሚሞሉበት ፎርም አለ። ያንን ፎርም በመጠቀም ሙሉ አድራሻቸውን፣ የፈለጉት አገልግሎት ምን እንደሆነ፣ ፈልገው ያላገኙት እና የተጓደለባቸው ቅር ያሰኛቸው ነገር ምን እንደሆነ ያንን በጽሁፍ ላይ ያሰፍራሉ ማለት ነው። ይህንን አስፍረው ለክፍሉ ያስረክባሉ ማለት ነው። ሌላው በስልክ ስንል ደግሞ እንግዲህ በአካል ቀርቦ አባሉ ቅድም እንዳልኩት የሚያሟላው ነገር ይሄ ሲሆን የራሱ ሙሉ አድራሻ፣ ያስተናገደውን ባለሙያ ወይም ሰራተኛ፣ የጠየቀውን ጥያቄ፣ በጥያቄው መሰረት ደግሞ ሳይሟላ የቀረለትን አብይ ጉዳይ በዚህ መልኩ ያቀርባል ማለት ነው። በስልክ ደግሞ በሚሆንበት ጊዜ ምናልባት በአካል መቅረብ ካልቻለ እና በስልክ ማቅረብ ካለበት የህብረት ስራ ማህበሩ ነፃ የጥሪ መስመር አለው። 6326 ነው። ማንኛውም አባል ማወቅ ይገባዋል። በ6326 ላይ ደግሞ በሚያቀርብበት ጊዜ ቅድም ያልኳቸው ነገሮች መሰረታዊ ነገር ስለሆኑ መጣስ የለባቸውም። የአባሉ ስም፣ ስልክ ቁጥር፣ ሙሉ አድራሻው ማለት ነው። የፈለገው ጥያቄና ያልተሟላለት የጎደለውና ቅር ያሰኘው ጉዳይ ምን እንደሆነ በዝርዝር ይሄ ስለሚቀዳ ሪከርድ ተደርጎ ይቀርብልናል ማለት ነው። ስለዚህ አባሉ ባይመጣም በአካል ባይገኝም ያቀረበው ሀሳብ ተቀባይነት አለው እንደ አባል። የተከበራችሁ የህብረት ስራ ማህበራችን ቤተሰቦች ሳምንታዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። ስለ ህብረት ስራ ማህበራችን ተጨማሪ መረጃዎችን ለማግኘት የማህበራዊ ትስስር ገጻችን እንድትጎበኙ እየጋበዝን የዛሬውን በዚሁ አበቃን። ጤና ይስጥልን።